ሰላም ውድ ተከታዮቼ፣ ዛሬ ማታ አጭር ቪዲዮ ይዤ መጥቻለሁ። ከአሁን በፊት አልተለቀቀም እና ብዙ ሰው ይፈልገዋል፣ ግን ባለማየት የሚመርጠው አንዳንዴ ይቸገራል እና ይሄ ነው አሁን ላሳያችሁ የፈለግኩት። ረከቦቱ ልክ እንደ ወንበሩ እንደዚህ እንደምታዩት ወንበሩ ልሙጥ ነው፣ ጠርዙ ማለት ነው። ማይካ በማይካ ነው ማለት ነው። እንደዚህ ሰርቪስ አይነት በቃ ማይካ በማይካ ነው። ሌላ አይነት ተደራቢ ጎማ ጠርዝ ምናምን የለው። እንደገና በተጨማሪ ሁለት በር ነው ያለው። ሁለት በር ስላለው ትልቁ ቤርሙዳ ብለን ለቀነው ነበረ፣ ሁሉም እቃዎች እንዲይዝ ተብሎ ማለት ነው ባይዝ። ይሄ ግን መካከለኛ ነው፣ 24 ሲኒ የሚባል ነው እና ልሙጥ በመሆኑ ደግሞ ከጎድጓዳው በተሻለ ብዙ ሲኒ ይይዛል ይሄኛው ሞዴል ማለት ነው። እናም ለእይታ ካልደበራችሁ በስተቀረ ከጎድጓዳው የሚሻልበት ሌላም ነገር አለ። እሱ ምንድን ነው? እንደምታይ ልሙጥ ስለሆነ ውሃ አያቁርም፣ ፍሳሽ ምናምን ነገር ምንም ነገር አያስገባምን። ከጎድጓዳው በተሻለ ረዥም ጊዜ የመቆየትና ያለመበላሸት እድል አለው ማለት ነው። ለዚህ እንደምታዩት ማንደጃው፣ የስቶቭ ማስቀመጫው እና ወንበሩ አያስገባቸውም፣ መካከለኛ ነው። ኢቭን ትልቁ ራሱ እንኳን የሚያስገባቸው አልመሰለኝም። ለዚህ የተቀረቱ ግን እዚህ ጋር ይገባሉ፣ ጥርቅምቅም ተደርጎ ይዘጋሉ እዚህ ጋር ማለት ነው። ቤት በተሽከርካሪ እግር ነው ዛ ስለሆነ ነው። ማንም ሰው በፈለገው እንትን ቢያዘን እንሰራለን። ለውጭ ሲሄድ እንደዚህ ተብሎ አንድ ካርቶን ታሽጎ ይጓዛል ማለት ነው። ሲኒዎቹ አደራደራቸው ደግሞ 12 ሲኒ ከነሱ ሰሩ ይዟል ማለት ነው። ያኛው ከ8 እስከ 10 ነው። 12 ተጠቃቅጠው ራሱ አይዝም፣ እንደምታዩት ነው። በጣም አመሰግናለሁ። ዌብሳይታችንን ጎብኙ፣ እዛም ሸምቱ። ከስር ማድረግላችኋለሁ። እዚህ እንደምታዩት ነው። ረከቦት ዶት ኔት ነው የሚለው። መልካም